فرد بلا زغورتت ايه ترقم መንደር ትላንትና ሰው ሳይንቀራም ብለሽ ነው መንደሩ ምን እኔ ወጥቼ ስገባ እንደው ሰርቼ ስገባና ውዬ ስገባ እንደው እሳት ነው የሚያቃጥለው አይኑ መንደሩ ጸባይ መቅጠም ተንኮል በዛው ረዳ ወዳዳ እንደው ትየትናንት ፈርቻለሁ እነሱ ሳይሆን የመጡ ቀራል ብለሽ እኔ እኮ ትናንት ጀምሬ ተው ብዬሽ ነበር አሰማኝ ብለህ ነው እንጂ ተው አይተውኛል የሆነ ሰውም አይተውኛል አሻግሮ እያየኝ ነበር እኔ ወሰው አልመሰለኝም እንጂ ያው ከሰው ጋር ወለህ እንዳትገባ ረዳ እንደው አንድ ደግሞ አለ ይሄ አበራሪ የሚሉት እንደው የፀሐይ ውሻ የሚመስል ዝም ብሎ ከነሱ ጋር እንደው እዛው እየተላላከ የሚውላል አንድ አበራሪ አበራ ማን ነው የትንሿ አንቺ ያለ ትናንትና የተወለደው መንደር ሁሉ እየጠቆመ በቃ ጭራሽ እንቅልፍ አሳጣው አባትየው የተረገመ እንኳን አባትየው ራሱ በቀደም ባያው ያለፍኩኝ ከብት ይዘ እንደው ምንም እንደው ሳይበል ስንት አሳር መከራ አይቼ ለምኜ ነው የሰጠኝ የተረገመ ሰውየው ራሱ አብራሚ ነው ረፈሪ ብላሽ ጥናጃም አንቺ ደግሞ ምን አባሽ አውቀሽ ነው ስለ ህግ ጉዳይ እኔ ከጎለፋ የሚያመልጥ ነገር ኑሮ ነው ስንት እኔ ጎለፋን ከሰው ጋር የምጣለው ቡናው ደግሞ ምን ይላል አንቺ እንደው እጅ ይችላል ምን ሆነብህ እንደው እኔ የሰራሁት ሁሉ አይጣፍጥም አቴር ወደ ጎረቤት እንደው ይሄ መንደር እኔ ከመንደር ለቅቄ ወዴት አባቴ ሄደች እንደው ወዴት ልኖር መቀኝነቱ ጉድ ያልኩሽ ሰው ሰርቶ ሲመጣ እንደው እንዲህ እንደው አይኑን እሳት የሚያቃጥለው ምንድን ነው እሺ ከመውዕና ወጥለ እንደት ናችሁ ልጆቼ ቤት አቶ ጎደፋይ ትልቅ ሰውዬ ነው ትላንትና ታሟል ብለን እኛ መመልከቻ አስገብተን እያለን እርሶ በሐሰትና በማታለል እኛን አታለው ሳይታመሙ ታመናል ብለው ለዚህ ህግ አታለው እርሻ ላይ ውለዋል ከሰዓት እርሻ ላይ እንደዋሉ በትክክል መረጃና ማስረጃ ደርሶናል ስለዚህ ለቅጣት ህግ ይፈልገውታል ቀጥታ እዚህ ጋር እንድትፈርሙ ቀለለኝም ነበር ትላንትና እንደው ዝም ብሎ በሬዎች ዝም ብሎ ከሚውሉ እንደው በስንት ምርኩዝና በስንት ነበር የሄድኩት እንደው ዝም ብዬ አማራጭ አጥቼ ከሷም ጭና ማላርጊያቸው እስኪ ይሆን እንደዛ ካለ እንደሱን አርግና የሆነ ማር ነገር ካለ ያዝ እስኪ ራራ እሺ ምንድነው አራራ ልጆች ማርን የመሰለ ይገኛም ብለህ ነው ጥሩ ነው አራራ ገበሬ ምን ያለበት ይሄ ነውና እንደው መንግስት ያሰራልን ማር ጥሩ ነው ማር ለጠነህ እናንተ ሆዳሞች እየዞራችሁ በሉት እንግዲህ እንዲህ አይነት አባት ሲገኝና በሰል ያለ አባት ሲገኝ እንዲህ ነው የመሰለ አባት የለም ጉዳዩን እኛ እንግዲህ እንቋጨዋለን እዚህ ጋር ስራ ሙሉ ስራውን እንደሰሩና እንዳላቋረጡ አድርገው እዚህ ጋር ይፈርሙ ምንም ይፈርም ነገር ካለማ እንግዲህ እንፈርም እንጂ አይ የት ቆይቶ ትምህርት የት ቆይቶ በልን ካድም አራራራ አዲያ እንዲህ ብሎ ሰው አልኩህ ትምህርት የላቸው ማለት እሺ አዎ እዚህ ጋር ፈርሙ እንዲህ ነው እንጂ ዜርስ እንደው እኔ አብራ ሀሱራ አባትም ወደዋለሁ አንተም እንደው መድኃኒዓለም ያደለህ ስትወለድ እንደው እኔማ ሳይህ ራሱ እኔ ከበፊት ጀምሬ እወድሃለሁ እንደው ቃቤ እንደው በቃ ደስ ይለዋል እንደው ሳይህ ዜርስ
በሉ ደህና ዋሉ ማዘር፣ በሉ ደህና ዋሉ። መልካም ውሎ እና ምንም እንዳይጨነቁ አባባ ጎደፋይ ምንም እንዳይጨነቁ፣ ጉዳዩ ራሴ ጨርሰዋለሁኝ። እንጫወታለን በተረፈው ደግሞ በግላችን። እሺ እሺ፣ ደህና ዋሉልኝ፣ ደህና ዋሉልኝ። እሺ ኧረ እሺ እሺ፣ ዚያር ስትልኝ ልጆች እደገባሉ። ፈሪ ብላችሁ ሆዳሞች እንደው ለሆዳቸው የሚኖሩ ነገርኩሽ። ይህ አመራር ይህ መንግስት አልኩሽ በሆድ ከመጣሽበት ብቻ ነው እንጂ የማይችለው የሆነ ነገር ከበላ ችግር የለበትም። የማይሸፍነው ሁሉ የሚሸፍነው ሆዳም ምድረ ሆዳም